ሰላም ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የዲ.ኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ተከታታዮች በሙሉ እንዴት ናችሁ? እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ተትረፍርፎ ብዝት ትበልልን እያልኩ ዛሬ public part with medical surgical exit and licensure exam practice ይዤላችሁ ቀርብ ያለው ማለት ነው። እንግዲህ ዛሬ ፐብሊክ ፓርት እና ሜዲካል ሰርጂካልን የተወሰኑ ኤግዛሞችን ፕራክቲስ እናደርጋለን ማለት ነው። እንግዲህ እንደነገርኳችሁ ከዚህ በኋላ የተወሰነ የናንተንም ኮሜንት አድሬስ ለማድረግ እሞክራለሁኝና እንዲሁም በቴሌግራም በግሩፑ ሳይሆን በቻናላችን ሳይሆን ኢንቦክስ አድርጋችሁ እነዚህ ጥያቄዎች ቢሰሩልን በዚህ ቦታ ላይ ብትሰራልን ብታቀርብልን እምትሉ እናንተ ቅር ብሏችሁ ሳይመለስላችሁ የቀረ ምክንያቱም እኔ አንድ ነኝ እናንተ ብዙሃን ናችሁና የታየኝን እያቀረብኩላችሁ እገኛለሁ። ምናልባት ለእናንተ ደግሞ ያልተመለሰላችሁ ይሄ ቢሰራ በዚህ ፓርት ቢሰራ የምትሉት ነገር ካለ ደግሞ እንደ ኮሜንት በቴሌግራም በራሴ አካውንት ኢንቦክስ አድርጉና ይሄንን አድርጉ። በኦርደር ደግሞ እሱን በደንብ አድርጌ በግልጽ ሎካሊ ለእናንተ በሚገባችሁ መልክ ይዤላችሁ ለመቅረብ እሞክራለሁኝ ማለት ነው። ዛሬ ይሄንን የተወሰነ ጥያቄ ከሰራም በኋላ እንግዲህ ኔክስት ምንድነው የምናደርገው ነገ ኦር በሚቀጥለው ምናልባት አንዳንድ ተማሪዎች ይጠይቁኛላችሁና እንዴት ማንበብ አለብን? ምን ትመክረናለህ? እንዴት ነው ማለፍ የሚቻለው? የሚሉትን እንዲሁም ደግሞ ጥያቄውን እንዴት መረዳት አለብኝ ብላችሁ ለተጨነቃችሁ ተደጋጋሚ ደግሞ ኤግዛሙ አልተሳካልኝም አሁን ምንድነው ማድረግ ያለብኝ እምትሉትን ብቻውን ሰፊ ማብራሪያ አንዳንድ ጥያቄዎች የተማሪዎች ጥያቄም ያው ተደጋጋሚ ስለተነሳ የግድ መመለስም ስላለብኝ ለእናንተ እሱን ራሱን የቻለ ኦልሞስት ከዚህ ቪዲዮ ኔክስት በዚህ ነገ ሊሆን ይችላል እና በደንብ ሰፋ ካለ ማብራሪያ ጥያቄውን እንዴት መስራት እንዳለባችሁ በእያንዳንዱ ፖርሽን እንዴት መረዳት እንዳለባችሁ በምን መልኩ ነው እንትን መሆን እንዳለባችሁ መስራት እንዳለባችሁ እንዴት መስራት እንዳለባችሁ ፈተና አዳራሽ ላይ ሆናችሁ ራሱ ማለት ነውና ያንን በደንብ ሰፋ ያለ ማብራሪያ ከናንተ ጥያቄ መሰረት አድርጌ ይዤላችሁ ቀርባለሁ ማለት ነው። ኦኬ ወደ ዛሬው እንትናችን ስንመጣ public part with medical surgical exits and licensure exam practice ይሆናል ማለት ነው። ኦኬ እስኪ ይሄን ጥያቄ እንየው። The nurse is caring for an elderly female with osteoporosis. When teaching the client, the nurse ብሎ should include information about which major complication አሁን ሲምፕሊ ይሄ ጥያቄ የኦስቲዮፖሮሲስ ማጆር ኮምፕሊኬሽኑ ምንድነው ነው ሌላ ነገር አይደለም። The nurse is caring for an elderly female with osteoporosis. osteoporosis የሚል በሽታ ያላትን ሴት ልጅ ነርሱ ኬር ያደረገ ነው። When teaching the ክላይንቷን ወይም ደግሞ ታማሚዋን በሚያስተምራት ሰዓት ሄልዝ ኤዱኬሽን በሚሰጣት ሰዓት the nurse should include information about which major complication የተኛው በጣም ማጆር ኮምፕሊኬሽን ከዚህ ከኦስቲዮፖሮሲስ ጋር ተያይዞ ሊመጣ የሚችለውንም ችግር የተኛው ነው ማንሳት ያለበት ከሚከተሉት ምርጫ ውስጥ ማንሳት ያለበት ማለት A bone fracture B loss of estrogen C negative calcium balance D Dowger's hump ይላል። ስለዚህ ይሄ ምንድነው ቦን ፍራክቸር ማለት ኦስቲዮፖሮሲስ በዚህ ሜጀር ኮምፕሊኬሽን ነው ለቦን ፍራክቸር ነው። ኦስቲዮፖሮሲስ ያጥንት መሳሳት በራሱ ለስብራት ያጋልጣል አይደል እንዴ? አጥንታችን ከሳሳ አጥንታችን እንትን ከሆነ እኮ ያው ለስብራት ነው የሚያጋልጠን አይደለ? ቢ ደግሞ ሎስ ኦፍ ኤስትሮጂን ይላል። ኤስትሮጂን ግን ሜናፒውዝ ለሆኑ እናቶች ናቸው መውለድ ላቆሙ ኤጅድ ለሆኑ እናቶች ኤስትሮጂን ሊጠፋ ይችላል። ኔጋቲቭ ካልሲየም ባላንስ ግን ለኦስቲዮፖሮሲስ ኮምፕሊኬሽን አይደለም በት ካልሲየም እና ቫይታሚን ዲ ግን ሰፕሊመንት እናደርጋለን። ለምን? ለሜታቦሊዝም ማለት ነው። አጥንት እንዲገነባ ምናምን አድርገው መጀመሪያ ሰፕሊመንት ልናደርግ እንችላለን። ዲ ደግሞ ዳውተርስ ሃምፕ ይላል። ይሄ ከፍራክቸር በኋላ የሚከሰት ነው። ስፓይናል ከርቬቸር ምናምን የሚላቸው ነገሮች ኬፒዮሲስ
ከዛ ጋር ተያይዞ የሚመጣ ነውና ለምሳሌ ኤክስፕላኔሽኖችን እንይ bone fracture is the major complications of osteoporosis bone fracture is የአጥንት ስብራት ዋናው ለኦስቲዮፖሮሲስ ዋነኛው ኮምፕሊኬሽኑ ነው ማለት ነው ከኦስቲዮፖሮሲስ ተያይዞ የሚመጣ ነው that results when loss of ካልሲየምን ወደ በማጣት የተነሳ ኦስቲዮፖሮሲስ ይከሰታል ኦስቲዮፖሮሲስ ደግሞ ያው ለቦን ፍራክቸር ያጋልጣል ማለት ነው and phosphate ደግሞ increase the fragility of the bone ያው የቦናችን fragile እንዲሆን ያደርጋል ማለት ነው estrogen deficiency result from what menopause not osteoporosis estrogen የሚባለው ሆርሞን የሚጠፋው ከሜኖፖዝ ነው ከኤጅድ እናት መውለድ ካቆሙ እናቶች ጋር ተያይዞ ሊመጣ ይችላል እንጂ ከኦስቲዮፖሮሲስ ጋር ሊመጣ አይችልም calcium and vitamin D supplement may be used to support normal bone metabolism ጥሩ የአጥንት ግንባታ እንዲኖረን ራሱ ካልሲየም እና ቫይታሚን ዲን እናደርጋለን ሰፕሊመንት እናደርጋለን እንሰጣለን ማለት ነው may be used to support normal bone metabolism ነው ኦኬ normal bone metabolism support ያደርግልናል but a negative calcium balance is not complication of osteoporosis ምን complication negative calcium balance አይደለም ነው dangerous hump results from bone fracture እሱ ምንድነው ከስብራት ጋር ተያይዞ የሚመጣ it develops when repeated vertebral fracture እሱ ደግሞ ዲቨሎፕ የሚደረገው ነው repeated vertebral fracture vertebral ባንተናችን ተደጋጋሚ ሲሰበር increase the spinal curvature spinal curve ወደ መሆን መጀመሪያ የነበረው ሼፕ ወደ መልቀቅ ይሄዳል ማለት ነው so simply osteoporosis is with the major complication for the osteoporosis bone fracture በቃ እቺን ያዙ ስለዚህ the answer will be A ይሆናል ማለት ነው okay the nurse is administering IM intramuscular injection to an older client the nurse should remember that an older client has A less subcutaneous tissue and muscle mass than younger client B more subcutaneous tissue and less muscle mass than younger client C less subcutaneous tissue and more muscle mass than younger client D more subcutaneous tissue and muscle mass than younger client ምን ይመስላችኋል ምን ይላል the nurse is administering intramuscular በመስል ወይም ደግሞ አይም ላይ ኢንጀክት ያደረገው to an older client aged የሆነ ሰው ነው እና እሱን አይም ላይ ኢንጀክሽን እየሰጠው ነውና the nurse should remember ነርሱ ማስታወስ አለበት that an older client has ይሄ aged የሆነ በእድሜ ጣና ያሉ ሰዎች ምን ሊሆን እንደሚችሉ ምን አይነት እንትን እንዳላቸው ነርሱ ማስታወስ አለበት A less ምንድነው ማስታወስ ያለበት ነው ባጭሩ A less subcutaneous tissue and muscle mass than younger client ከወጣቶች ይልቅ aged የሆኑ ሰዎች በእድሜ ገፋ ያሉ ሰዎች less subcutaneous tissue ስብ እንደሌላቸው እና muscle mass እንደሌላቸው ከወጣቶች ይልቅ እንደሚያንስ ማሰብ አለበት ለምን ኢንጀክት ሲያደርግ ቆዳውን ወይም ስኪኑ ፒንች አድርጎ ኢንጀክት ሊያደርግ ይችላል ግን ሲባለው ሰው እንደዛ ነው የሚያደርገው ኖ ስለዚህ ይሄን ማስታወስ አለበት B more subcutaneous tissue and less muscle mass than younger client ይላል more subcutaneous you see more subcutaneous የተሻለ ስባላቸው እንደ ኤጅድ ለሆኑ ሰዎች ከወጣቶች ይልቅ አላቸው እንዴ ይላቸውም እኮ ትጥሉታላችሁ ሆነ and less muscle mass than younger client ይሄ ትክክል ሆኖ ግን more subcutaneous የምትለው ታበላሽዋለች B እንዳይሆን ማለት ነው C ላይ እንምጣ less subcutaneous tissue and more muscle mass than younger client more muscle mass አይኖረውም እንጂ ወጣቶች ናቸው more muscle mass ሊኖራቸው የሚችለው more subcutaneous ሊኖራቸው የሚችለው more muscle mass ሊኖራቸው የሚችለው ለወጣቶች ነው ኤጅድ ለሆኑ ሰዎች ግን ይቀንሳል D more subcutaneous tissue and muscle mass than younger client ይሄ ደግሞ more subcutaneous ስቡም muscle mass የምንለው እኮ በወጣቶች ላይ ነው ጎላ ተብሎ የሚታየው እንጂ በኤጅድ ፐርሰንት በኤጅድ ፐርሰን ማለት በእድሜ ገፋ ባሉ ሰዎች እኮ ይሄ ነገር ሊታይ አይችልም ማለት ስለዚህ አይም ኢንጀክት በሚያደርግበት ሰዓት ኤጅድ በሆነ ሰው ኢንጀክት በሚያደርግበት ሰዓት ነርሱ ማስታወስ ያለበት less subcutaneous tissue and muscle mass than younger client ይሄን ማስታወስ አለበት ለምን አይም ኢንጀክት ሲያደርግ እንዴት ኢንጀክት ማድረግ እንዳለበት ማወቅ ይገባል ያውቅ ይገባል ማለት ነው አንድ ነርስ so the answer will be A ይሆናል ማለት ነው ኦኬ
ይሄ ደግሞ በነርሲንግ ሊደርሺፕ የመጣች ጥያቄ ጀስት ኬዙን ሪሙቭ አድርጌው በቀላሉ መረዳት ስለምትችሉ ብዬ ነው ይሄን ነገር እንትን ያደረኩትና which of the following wrong statement about the difference between managers and leader? What's the difference? What's the difference between managers and leader? Which of the following wrong statement about the difference between managers and leaders? A. Managers always have an assigned position within the formal organization. B. Leaders always have an assigned position within the formal organization. C. Managers are expected to carry out specific function, duties, and responsibility. D. Managers have a legitimate source of power. Which one? Lezi, simply, what's the difference between which of the following wrong statement about the difference between managers and the leaders? ከሚከተሉት ውስጥ የማናጀርና የሊደርን ዲፈረንሳቸውን በማስቀመጥ ላይ wrong statement የሆነው ትክክል ያልሆነው የቱ ነው? A. Managers always have an assigned position within the formal organization. በሚታወቅ ተቋም ላይ ፎርማል የሆነ ቅጥር ተመድቦ አሳይን ተደርጎ የሚቀመጥ ነው። obviously ማናጀር እንደዛ ነው። ማናጀር always have what assigned position አለው by the way አሳይን የተደረገበት የሆነ ስልጣን ደረጃ አለውና within formal organization በሚታወቅ ተቋም ላይ ማለት ነው። ኦኬ B. Leader always have an assigned position. Leader always have an assigned position within the formal organization. በፎርማል ኦርጋናይዜሽን ሊደሩም እንደዛ እንትን አለው assigned የሆነ position አለው ይላችኋል። ሊደር ምንድነው እዚህ ጋር there are two types of leader, formal leader and non-formal leader or formal leader and informal leader በማለት በሁለት እንከፍለዋለን። ፎርማል ሊደር የምንለው የሚታወቅ በአድሚኒስትሬሽኑ አሳይን የተደረገ ፎርማል ፖዚሽን ያለው የመሪ አይነት ነው። ኢንፎርማል ሊደር የምንለው ግን based on critical thinking, based on age, based on seniority ሊድ ያደርጋል። he have by the way ፎሎወርም አለው ተከታይ ያለው ግን ፎርማሊ አሳይን የተደረገ አይደለም። ፎር ኤግዛምፕል ለምሳሌ አንድ ሰው በግሩፕ እንደዚህ ተነስቶ ሰዎችን አነሳስቶ እኛ እንደዚህ ብናደርግ የተሻለ ለውጥ እናመጣለን ብሎ ቢነሳ የሚደግፉ ሰዎች ይነሳሉ። ግን ይህ ሰው ፎርማል የሆነ ኦርጋናይዜሽን ላይ ተቀጥሮ የሚታወቅ ቦታ ላይ ላይሆን ይችላል፣ ግን ተከታዮች ሊኖሩት ይችላሉ ለአንድ ጉዳይ ማለት ነው። so that is known as informal leader ይባላል። so leaders always have an assigned position within the formal organization የሚለው ለፎርማል ሊደር እንጂ ለኢንፎርማል ሊደር ሊሆን ስለማይችል the wrong statement is B ይሆናል ማለት ነው። C ምን ይላል? managers are expected to carry out specific function, duties and responsibility. okay የራሱ የሆነ ስፔሲፊክ የሆነ የሥራ ድርሻ ያለው and also duty ግዴታ ያለበት እና ኃላፊነት ያለበት ነው። ያለበት አይደል እንዴ? ይሄ ትክክል ነው። D need managers have a legitimate source of power. ስለዚህ የተገደበ የስልጣን ኃይል አለው ማለት ነው። ስለዚህ legitimate source of power ስላለው ይሄም ትክክል ነው። so wrong statement about the difference between managers and leaders is B ማለት ነው። wrong. okay. A nurse who was assigned as a member of malaria epidemic management team wanted to use a permanent measures to remove the mosquito breeding site with participations of the villagers in the ወረዳ I think ይሄን ጥያቄ ሰርቻለሁ ከዚህ በፊት ወይስ በአካል ትሬኒንግ እንትን ያልኳችሁ ልጆች ይሁን I don't know. anyhow a nurse who was assigned as a member of malaria epidemic management team wanted to use permanent measures to remove the mosquito breeding site with participations of the villagers in the ወረዳ okay a nurse who was assigned as a member of what malaria epidemic management malaria epidemic management ነው። ስለዚህ የማላሪያን ወረርሽኝ የሚከተሉ ቲሞች አሉና wanted to use what permanent measure wanted to use ምንድነው እነሱ የፈለጉት permanent measure to remove the mosquito breeding site mosquito የምትባለዋን
ብሪዲንግ ሰት ከነ ፐርማነንት ሜጀር ከነ በቋሚነት በቃ በዘላቂነት ለማጥፋት ነው የሚፈልጉት with participation of the villagers in the ወረዳ ስለዚህ ከወረዳው ከአካባቢው ማህበረሰብ ጋር በመሆን ከነ ሙሉ እንትኑ ማጥፋት ይፈልጋሉ ማለት ነው ምክንያቱም እነዚህ የወባ ወረርሽኝ መከላከያ ቲሞች ናቸው ቡድን ማለት ነው what is the most appropriate vector control method to be used by the team what is most appropriate vector control what is most appropriate vector control methods to be used by team a indoor residual sprayer b use of window screens C. Drainage of stagnant water. D. Use of insecticide treated bed net. C እና D ላይ ያው ወደ ኋላ መጥቷል ጽሁፉ ማለት ነው። ስለዚህ ምንድነው what is the most appropriate vector control method to used by the team? በቲሙ ምን አይነት appropriate እንደሆነ መጠቀም ያለበት እዚህ ጋር ማሰብ ያለባችሁ permanent to remove the mosquito breeding site ነው። ስለዚህ ሳይቷን ከነጭራሽ ማጥፋት የሚቻለው ቤተኛው ምርጫ ነው። A. Indoor residual sprayer B use of window screen C drainage of stagnant water D use of insecticide treated bed net A indoor residual sprayer ማለት ይሄ መርጨት የሆነ መድኃኒቶችን ምናምን እየረጨን እንትን የምናደርግበት በር ላይ ምናምን እንደዛ መከላከል ማለት ነው ቢ ደግሞ use of window screen ይሄ መስታወት ምናምን መስኮት መዝጋት ስክሪን ማድረግ መሸፈን ማለት ነው ሲ drainage of stagnant water የታቆሩ ውሃን ምን ማድረግ ድሬኔጅ ማድረግ ማጥፋት ማለት ነው ዲ use of insecticide treated bed net አሁን ኢንሴክቲሳይድ የሆነ በጣም በአጎበር ማለት አጎበርን መኝታ ላይ መጠቀም ትሪትድ የሆነ ወባን የሚከላከል ቺፍ ሞስኪቶ የምትባለው የሚከላከል ቤድ ኔት መጠቀም መቻል አለብን ይላል ግን አሁን ከዚህ ውስጥ ሁሉም መልስ ናቸው ባይ ዘ ዌይ ሁሉም መልስ ሆኖ ግን ጥያቄው ምንድነው የሚለው what is the most appropriate vector control methods to be used by the team በቲሙ best appropriate vector control የተኛው ነው ግን ጥያቄው ምንድነው ሴናሪዮ ምንድነው የሚለው ማኔጅመንት ቲሙ ኤፒደሚክ ማላሪያ ማኔጅመንት ቲሙ wanted to use what የፈለገው ምንድነው permanent measure to remove the mosquito breeding site ሞስኪቶዋ የምትራባበት ቦታን ከነጭራሽ ማጥፋት ነው የፈለገው ሰው በር ላይ የሆነ መድኃኒት ምናምን በመርጨት ማጥፋት ይቻላል ግን በቋሚነት ማጥፋት አይቻልም መስኮት ላይ ምናምን በመሸፈን መከላከል ይቻላል ግን በዘላቂነት መከላከል አይቻልም ሲ ላይ ደግሞ drainage of stagnant water ስለዚህ እነሱ የሚራቡበት ቦታ ላይ የታቆሩ ውሃዎች ምናምን ካሉ ማጥፋት ይቻላል definitely ይቻላል እነሱ የሚራቡበት ቦታ ካጠፋን እኮ በዘላቂነት ማጥፋት ይቻላል ቲሙ ራሱ እኮ ፍላጎቱ እሱ ነው ዲ ላይ use of insecticide treated bed net አጎበር በመጠቀም ይቻላል አጎበር እኛን እንዳትነካን በጊዜው እንትን እንከላከላ ከሱ ስንወጣስ መከላከል ይቻላል no so the answer will be C drainage of stagnant water ይሆናል ማለት ነው okay members of rural community in district asked a nurse members of rural community in district asked a nurse about how to keep the safety of our water for drinking okay a nurse wanted to instruct the community about the most cost-effective and reliable methods of disinfecting water at household level አሁን እዚህ ጋር ምን መሰላችሁ members of the rural community in district members of the rural ገጠራማ አካባቢ ላይ ያለ ማህበረሰብ ወይም ጓደኞች in district asked a nurseን ጠየቁት ወይም እናንተን ጠየቃችሁ ገጠር ማህበረሰብ ላይ እናንተን ጠየቃችሁ ምክንያቱም as a nurse ይሄን ጥያቄ ተመልሳላችሁና about how to keep the safety of our water for drinking እኛ ውሃን ለመጠጣት ንጽህናውን እንዴት ነው መጠበቅ ያለብን ብሎ ነርሱን የገጠር ማህበረሰብ ጠየቀ ማለት ነው a nurse wanted to instruct ነርሱም ደግሞ አዘዛቸው the community about the most cost effective and reliable method of disinfecting water at household level በቤት ደረጃ እና ከወጫቸው ጋር ካላቸው ካቅማቸው ጋር የሚመጣጠንና reliable የሆነ የሚችሉት እነሱ በአቅማቸው የሚችሉት የሆነ በቤት ደረጃ ውሃን ዲስኢንፌክት ማድረግ ወይም ደግሞ
ሴፍቲውን ንጽህናን የሚጠብቁትን መንገድ ነርሱ አዘዛቸው ይላቸዋል። what is the most likely water treatment technique instructed by the nurse? አሁን ምንድነው ነርሱ አዘዛቸዋል እና ምን ይይዛቸው ነው? ዩሲ አሁን እናንተ ነርስ ናችሁ ምን ታዛላችሁ ነው? በቃ ሌላ ነገር እኮ አይደለም። ገጠር ማህበረሰብ ላይ ምንድነው ያላችሁ እንደዚህ ውሃ ንጽህና ለመጠጥ እኛ ገጠር ማህበረሰብ ደግሞ ታውቃላችሁ በፊት ኩሪ ውሃ የመጠጣት ነገር አምጥቶ ለምግብ ማብሰል ለተለያዩ ነገሮች ምናምን የሚጠቀሙት ነገር አለና ከዛ አንፃር ደግሞ እናንተ ምንድነው አድቫይስ የምታደርጉት ነው? ስለዚህ ኤ ክሎዝ ፊልትሬሽን በልብሳቸው እንዲያጣሩ፣ ቢ ቦይሊንግ ኦፍ ዋተር ውሃውን እንዲያፈሉ፣ ሲ ሆም ከንድል ፊልትሬሽን የሆም ከንድል ፊልትሬሽን ማለት የሆነ እንትን ከድናችሁ የሆነ ማጣሪያ ነገር ማለት ነው። በዛ እንትን እንዲያደርጉ ነው። ዲ ክሎሪኔሽን ኦፍ ዋተር ውሃን በውሃ ጋር እንትን ማድረግ። ስለዚህ እነሱ በቤት ደረጃ እዚህ ጋር ማሰብ አለባቸው አት ሃውስሆልድ ሌቭል እና ኮስት ኢፌክቲቭ ኤንድ ሪላብል ፎር ዲስኢንፌክቲንግ ኦፍ ዋተር ለመጠቀም ማለት ነው። ስለዚህ በሚችሉ ደረጃ በቤት ደረጃ እነዚህ ይሄ ማህበረሰብ በምን መልኩ ቢያደርግ ነው ንጽህናውን መጠበቅ የሚችለው ከጀርም መከላከል የሚችለው ለመጠጥ ማለት ነው። ክሎዝ ፊልትሬሽን እዛ ሲቀዱ እኮ ክሎዝ ፊልተር ማድረግ ይችላሉ አይደለ? ግን ኢትስ ኖት ኢናፍ አይደል እንዴ? ሆም ከንድል ፊልተር ያው የተለያየ እንትኖች ማቴሪያሎች ውስጥ እንዳይገቡ ምናምን ማጣሪያ አይነት ነገር ቢጠቀሙ ኢትስ ቤስት በት ኢትስ ኖት ኢናፍ ለመጠጥ። ክሎሪኔሽን ኦፍ ዋተር በቤት ደረጃ ይቻላል ዋጋ ከአቅማቸው አንፃር ይሄዳል አይሄድም። ስለዚህ ቦይሊንግ ኦፍ ዋተር ኢዝ ቤስት አንሰር ማለት ነው። ስለዚህ እናንተ ምንድነው ውሃ ስትጠጡ አፍልታችሁ ጠጡ ነው ማለት ያለብን ማለት ነው። አስ ኤነርሶ ዘ አንሰር ዊል ቢ ይሆናል ማለት ነው። ስለዚህ ኮሚኒቲ ሲባል ፐብሊክ ፓርት ሲባል ባይ ዘ ወይ እንደዚህ ነው። በጣም ኢዚ ነው። ማህበረሰብ ላይ ምን ሊሰራ ይችላል እንዴት ነው ብላችሁ አሁን ይሄን ሎካሊ ስታመጡት በጣም ቀላል ነው። አይታችሁ ስታልፉት ግን ከባድ ነው ይሆንባችኋል ማለት። ስለዚህ ሰው ኢዚ በቃ ምንም መጋፈጥ መቻል አለባችሁ ማለት ነው። Okay. The other, a nurse who is the member of infection prevention team in health center collected a package of disposal needle, syringe, and scalpel from care provision rooms. Then the collected waste transported for the proper disposal in the facility. What is the most appropriate disposal technique for this waste? A. Boiling. B. Autoclaving. C. Incineration. D. Chemical disinfection. Okay, a nurse who is a member of infection prevention team in health center. ነርሱ ምንድነው የኢንፌክሽን ፕሪቨንሽን ወይም ደግሞ የተለያዩ ኢንፌክሽኖችን መከላከያ ቲም ነው በጤና ጣቢያው ማለት ነው። ኮሌክትድ ፓኬጅ ኦፍ ዲስፖዛል ኒድል ሲሪንጅ ኤንድ ስካልፕል ፍሮም ኬር ፕሮቪዥን ኦፍ ሩምስ። ስለዚህ ኬር በተደረገባቸው ሩሞች ደግሞ እነዚህ ሲሪንጆች ምናምን ኒድሎች ተሰብስቦ ኮሌክት የተደረጉ እንትኖች አሉና from care provision room ነው። then the collected waste transported for the proper disposal in facility በፋሲሊቲው በጤና ጣቢያው ላይ እንደዚህ አይነት ሲሪንጅ ኒድል ምናምን ያለባቸው ስለታማ የሆኑ ነገሮችን ከተጠቀምንባቸው በኋላ ምንድነው የምናደርጋቸው ነው። በቃ ሌላ ነገር አይደለም እኮ በቃ ምን ታደርጋላችሁ የት what is the most appropriate disposal technique for this waste ይሄንን ቆሻሻ ይሄን የተገለገላችሁበትን ወይም ደግሞ መርፊ ሲሪንጅ ምናምን ምንላቸው ነገሮችን እነዚህ ስለታማ ነገሮችን ሰብስባችሁ የት ነው የምትጥሏቸው ነው። ሲምፕሊ ኤ ቦይሊንግ እናፈላቸዋለን፣ ቢ አውቶክሌቪንግ ቀቅለን እንደገና እንጠቀማቸዋለን፣ መርፊ አንዴ ከወጋን በኋላ እንመልሰዋለን፣ ሲ ኢንሲነሬሽን ማቃጠል፣ ዲ ኬሚካል ዲስኢንፌክሽን ኬሚካል ምናምን እንትን አድርገን ዲስኢንፌክት እንደገና እንትን እንዳይሉ ነው የምናደርጋቸው። ኖ ሪዩዝ አይደሉም ባይ ዘ ወይ ደግመን የምንጠቀማቸው አይደሉም። ስለዚህ ማፍላት ለኛ ምን ያደርጋል? ምንም። አውቶክሌቭ ለኛ ምን ያደርጋል? ምንም። ግልጽ ነው። ለምን ደግመን ልንጠቀማቸው እኮ አይደለም ከነሱ ጋር እኛ እንትን ከቃው ድጋሚ ግንኙነት አናረግም እና ስለዚህ ሙሉ ሙሉ መወገድ አለበት። ምንድነው የምናደርገው? ኢንሲነሬት ነው የምናደርገው፣ እናቃጥላቸዋለን ማለት ነው። ኬሚካል ዲስኢንፌክሽን ይሄን የምናደርገው ምናልባት ሪዩዝ ለማድረግ የምንጠቀም አይነት ነገር ሆነ እነዚህ ስቴፖችን ልንሄድ እንችላለን። ክሊን ልናደርግ እንችላለን፣ ዲስኢንፌክት ሃይ ሌቭል ኦፍ ዲስኢንፌክሽን፣ ስቴሪላይዜሽን፣ አውቶክሌቭ ምናምን የሚባሉ ነገሮችን ልንሄድ እንችላለን። በት ምናስወግደው ምንድነው ነው በቃ ስለታማ የሆነ እነዚህ ሲሪንጅ ኒድል ለሚባሉ ኢንሲነሬት እናደርጋቸዋለን ነው። አንሰር ዊል ቢ ሲ ይሆናል ማለት ነው። ኦኬ nurses working in health center were assigned give school health service. During designing training, the nurse disagreed on the importance of school health service to the students and for teaching learning process. Nurse working in health center ነርሱ የሚሰራው የት ነው? ጤና ጣቢያ ነው።
were assigned to give school health service ስለዚህ የሄልዝ ኤዱኬሽን ወይም ደግሞ የጤና አገልግሎት ለትምህርት ቤት ለመስጠት አሳይን ተደርጓል ከጤና ጣቢያ ወደ ትምህርት ቤት ማለት ነው ዱሪንግ ዲዛይኒንግ ትሬኒንጉን ለመስጠት ዲዛይን በሚያደርግበት ሰዓት በሚዘጋጅበት ሰዓት ዘነርስ ዲስአግሪድ አልተስማማም ነርሱ ኦን ዘ ኢምፖርታንስ ኦፍ ስኩል ሄልዝ ሰርቪስ ይሄ በትምህርት ቤት የጤና አገልግሎት ለመስጠት አልተስማማም ቱ ዘ ስቱደንት ኤንድ ፎር ቲቺንግ ለርኒንግ ፕሮሰስ ለተማሪዎችና ለቲቺንግ ለመማር ማስተማር ላይ ምንም አልተስማማም what is the most likely importance of school health to be mentioned by the nurse ስለዚህ አሁን በነርሱ መነሳት ያለበት በትምህርት ቤቱ ላይ ስኩል ሄልዝ ስለዚህ የትምህርት ቤትን ጤና በተመለከተ ነርሱ ምን አይነት አንኳር ነጥብ ያንሳ ምንድነው የሚያስፈልገው ነው a helping to build and the use of educational facility b making teachers and students anxious about disease c providing healthy and safe environment in all round d treating communicable and non-communicable disease እንግዲህ እናንተ ጤና ጣቢያ ነበር የምትሰሩት ከጤና ጣቢያ ደግሞ ወደ ትምህርት ቤት ተልካችኋል ሄልዝ ኤዱኬሽን ለመስጠት የጤና ሰርቪስ ለመስጠት ማለት እናንተ ደግሞ አስፈላጊውን አልተስማማችሁም ግን በነርሱ በእናንተ እዛ ግን ሄልዝ ኤዱኬሽን ለመስጠት ሄዳችሁ መነሳት ያለበት አንኳር ነጥብ ምንድነው መሆን ያለበት እናንተ ሄልዝ ኤዱኬሽን ስትሰጡ ምን ትሰጣላችሁ በቃ ይሄ ነው ጥያቄው ሌላ ነገር አይደለም a helping to build and use of educational facility helping መርዳት to build እንዲገነባ and the use of educational facility የኤዱኬሽናል የመማር ማስተማር ተቋሙ ላይ እንዲገነባ ሄልፕ ማድረግ መርዳት ምናምን እንደዚህ አይነት ነገር መናገር b making teachers and students anxious about disease መምህርና ተማሪው ለበሽታ እንዲጨነቁ ማድረግ c providing healthy and safe environment in all around providing healthy ጤናማ እንዲሆኑና safe environment በጣም ንጹህ ጽዱ የሆነ አካባቢ in all around በሁሉም አካባቢ ላይ በትምህርት ቤቱ ውስጥ በሁሉም ኤሪያ ላይ safe የሆነ healthy እና safe የሆነ round እንዲኖር ማድረግ d treating communicable and non-communicable disease treating communicable and non-communicable disease ተላላፊና ተላላፊ ያልሆኑ በሽታዎችን ትሪት ማድረግ ምንድነው የምትሰጡት እናንተ አሁን ሄልዝ ኤዱኬሽን ለትምህርት ቤት ሰጡ ብትባሉ ምን ይመስላችኋል ማሰብ እኮ ነው by the way it is so easy ስለዚህ the answer will be by the way c ነው የሚሆነው c ምንድነው የሚለው providing healthy and safe environment in all round ነው providing healthy ጤናማ እንትን እንዲኖራቸው ነው ለምሳሌ safe environment in all round በሁሉም አካባቢ ላይ safe የሆነ environment እንዲፈጠር ተማሪዎች ለምሳሌ መማር ማስተማር ክላስ ላይ safe የሆነ አቀማመጥ እንዲኖራቸው ክላሳቸው እንዳይቆሽሽ ቢሮ አካባቢ ሲፈጠሩ የመምህራኖች ቢሮ እያንዳንዱ ቢሮ ጽዱ መሆን እንዳለበት ወደ መጸዳጃ ቤት አካባቢ ስትሆኑ እጃቸውን የሚታጠቡበት ውሃ ሊኖር ይገባል ሳሙና የተለያዩ ንጽህና መጠበቂያ እንትኖች ሊኖር ይገባቸዋል ስለዚህ ግቢ ቆሻሻ ላይ ካለ ደግሞ ቆሻሻ መቀመጫ ቦታ ላይ እንዲኖር ይሄን ሄልዝ ኤዱኬሽን ተሰጣላችሁ ማለት ነው ከዛስ ምን ይፈጠራል ሄልዚ ኤንድ ሴፍ ኢንቫይሮንመንት ይፈጠራል ጤናማና ጽዱ የሆነ ኢንቫይሮንመንት ይፈጠርላችኋል በነፃነት መማር ይችላሉ ማለት ነው ሶ the answer will be c ይሆናል ማለት ነው okay a person works in health center ምንድነው ወይም እሱ የሚሰራው የት ነው ጤና ጣቢያ ነው should take precaution for vaccine and of the following one is not recommended ስለዚህ የቫክሲን ፕሪካውሽን ነው ፕሪካውሽን ማለት ቅድመ ጥንቃቄ ስለ ቫክሲን ስለ ክትባት ስናወራ ቅድመ ጥንቃቄ ማድረግ ያለብን ፓርቶች አሉ ግን ከሚከተሉት ውስጥ ግን አንዱ አያስፈልግም አንዱ ልክ አይደለም ይላል a ልክ ያልሆነ የተኛው ነው ባይዘው በሌላ አማርኛ a all vaccine to be stored at 2 degrees Celsius to 80 degrees Celsius ሁሉም ቫክሲን ስቶር መደረግ አለበት የፍሪጁ የሙቀት መጠን ከ2 ዲግሪ ሴልሺየስ እስከ 8 ዲግሪ ሴልሺየስ መሆን አለበት yes መሆን አለበት ባይዘው ማወቅ አለባችሁ ይሄን የፍሪጁ ሙቀት ከ2 እስከ 8 ዲግሪ ሴልሺየስ ነው ወይ ኔጌቲቭ ውስጥ አስገብቶ ወይ ከዛ ቢጨምራል ልክ አይደለም ባይዘው የሆነ ጊዜ የተኛው ነው
የሙቀት መጠን ቫክሲን ስቶር መደረግ ያለበት ብሎ ምርጫ ላይ ያመጣባቸው ጥያቄዎች ስላሉ ስለዚህ 2 ዲግሪ ሴልሺየስ አፕቶ 8 ከ2 እስከ 8 ባለው ስቶርድ መደረግ አለበት ነው። በቃ ቴምፕሬቸር መጠኑ በዚህ ልክ ነው። ኤ ቢ ደግሞ ቫክሲን ስቶሬጅ ታይም አት ሄልት ሴንተር ኢዝ አፕ ቱ 1 መንዝ ነው። ቫክሲን ስቶር ሊደረግ የሚችለው በጤና ጣቢያ ደረጃ ለአንድ ወር ነው ይላል። ያ this is correct ለአንድ ወር ነው። ከአንድ ወር በላይ አይቀመጥም። ለአንድ ወር ግን ቫክሲን ስቶር ይደረጋል ማለት ነው። ለአንድ ወር ይቀመጣል። ሲ ያዙ እነዚህ የወረዱ የተቀመጡ ነገሮች ስለሆኑ ማለት ነው። የምንገለገልባቸው ጤና ጣቢያ ላይ ብንሄድ የምናያቸው የምናገኛቸው ናቸው። ሲ ሚዝልስ ኤንድ ፖሊዮ ቢ ኪፕት ቢ ፍሮዝን። ሚዝል እና ፖሊዮን ምን ማድረግ አለብን? ፍሮዝን ማድረግ አለብን ማለት በፍሪጅ ምንድነው ማድረግ ያለብን? በፍሪጅ ምንድነው ማድረግ ያለብን? በፍሪጅ እነሱን በረዶ ላይ ከላይ ማለት ነው በረዶ ባለበት ቦታ ላይ ሚዝል እና ፖሊዮን እናስቀምጣቸዋለን ማለት ነው። ዲ ደግሞ ምን ይላል? ፍሪዝ ዲፒቲ ኦር ቴታነስ ቫክሲን። ቴታነስ ቫክሲን እና ዲፒቲ ምን ማድረግ አለብን? ፍሪዝ ይላል። ይሄ ግን ኔቨር ቢ ፍሪዝ ዲፒቲ ኦር ቴታነስ ቫክሲን ነውና ስለዚህ ዲ መልስ ይሆናል ማለት ነው። ምንድነው የሚለው ጥያቄው? ኤ ፐርሰን ወርክስ ኢን ሄልት ሴንተር። ሰውየው ቢሰራው የት ነው? ጤና ጣቢያ ነው። ሹድ ቴክ ፕሪኮሽን ፎር ቫክሲን። ለቫክሲን ጥንቃቄ መውሰድ አለበት። ኤንድ ኦፍ ዘ ፎሎዊንግ ዋን ኢዝ ኖት ሪከመንድ። ግን አንዱ ከሚከተሉ ውስጥ አንዱ ግን አላስፈላጊ ነው፣ የሚታዘዝ አይደለም ለቫክሲን ማለት ነው። ኦል ቫክሲን ቱ ቢ ስቶርድ ፕላስ 2 አፕ ቱ 8 ዲግሪ ሴልሺየስ ከ2 እስከ 8 ዲግሪ ሴልሺየስ መሆን አለበት። ቢ ቫክሲን ስቶሬጅ ታይም አት ሄልት ሴንተር ኢዝ አፕ ቱ 1 መንዝ ነው፣ ለአንድ ወር ነው። እቺን የሚያዙ። ሲ ሚዝል ኤንድ ፖሊዮ ቢ ኪፕት ፍሮዝን። እነዚህም በረዶ ላይ መሆን አለባቸው። ለምን? ሆት ሴንሲቲቭ ናቸው፣ በሙቀት ኤክስፓየርድ ስለሚደረጉ ማለት ነው። ዲ ደግሞ ፍሪዝ ዲፒቲ ኦር ቴታነስ ቫክሲን ይላል። ኔቨር ቢ ፍሪዝ ዲፒቲ ኦር ቴታነስ ቫክሲን ነው። ለምን? በፍሪዝ ኤክስፓየርድ ይደረጋሉ ማለት ነው። ምክንያቱም ኮልድ ሴንሲቲቮች ናቸው እነዚህ። ሲ ሆት ሴንሲቲቭ ነው። ዲ ደግሞ ኮልድ ሴንሲቲቭ ናቸው ማለት ነው። ሶ ዘ አንሰር ዊል ቢ ዲ ይሆናል ማለት ነው። ኦኬ A 48 years old male patient who was diagnosed with hypovolemic shock. A 48 years old male patient who was diagnosed with hypovolemic shock refused blood transfusion irrespective of repeated counseling by the nurse in charge. What is the most appropriate legal framework in dealing with this patient? A. Continue patient resuscitation. B. Take verbal consent and let him go. C. Have written consent and let him go. D. Look for family permission and let him go. Okay. A 48 years old male patient የ48 ዓመት ወንድ ነው፣ ታማሚ ነውና who was diagnosed with hypovolemic shock የፈሳሽ መጠኑ ወርዷል ማለት ነው። በዛ ምክንያት ራሱን እየሳተ ነው። refused blood transfusion ምንድነው? ደም እንዳይሰጠኝ እያለ ነው። አልፈልግም። irrespective of repeated counseling by the nurse in charge በሳቱ በነበረው ነርስ በማለሙ ተደጋጋሚ ምክር ቢሰጠውም እንኳን እኔ ደም አልፈልግም ነው እያለ ያለው። ግን ሃይፖቮሊሚክ ነው፣ የፈሳሽ መጠኑ ወርዷል ማለት ነው። ኦኬ what is the most appropriate legal framework in dealing with this patient? አሁን ለዚህ ፔሸንት በህጋዊ መንገድ ምንድነው ልታደርጉ የምትችሉት? እምቢ አላችሁ፣ እንስጥህ እምቢ። በሰውነቱ ደግሞ ያለ የፈሳሽ መጠን ወርዷል፣ ደም ያስፈልገዋል። ይሄ ሰውዬ ግን ደም አልፈልግም አላችሁ። ተደጋጋሚ ብትመክሩት ማለት ምን ታረጋላችሁ እናንተ? ሆስፒታል ብትሆኑ ጤና ጣቢያ እንደዚህ አይነት እንትን ቢገጥማችሁ ምንድነው የምታረጉት? ኤ continue patient resuscitation ፔሸንቱ ሪሳስቴት እያደረግን ፍሉድ እየሰጠን ምናምን እናቆየዋለን። ቢ ቴክ ቨርባል ኮንሰንት ኤንድ ሌት ሂም ጎ በቃል እናስፈርመውና ቤት እንሸኘዋለን። ሲ ሃቭ ሪትን ኮንሰንት ኤንድ ሌት ሂም ጎ በጽሁፍ እናስፈርምና እንሸኘዋለን። ዲ ሉክ ፎር ፋሚሊ ፐርሚሽን ኤንድ ሌት ሂም ጎ የቤተሰቡን ፈቃደኝነት አይተን ወደ ቤት እንሸኘዋለን። ስለዚህ ዘ አንሰር ዊል ቢ ሲ ይሆናል። ሃቭ ሪትን በጽሁፍ ነው የምናስፈርመው። ባይዘው በቃ እንደዚህ ነው። ስለዚህ እምቢ ስላልክ ያው አልፈልግም ስላልክ ፈርም ብለን አስፈርመን እንሸኘዋለን ማለት። ለምን? አንደኛ ሰውየው ካውንስል እየተደረገ ነው፣ እየተነገረው ነው ማለት ታማሚውን ካውንስል እየተደረገ ነው። እንደዚህ ደም ይሰጥ የፈሳሽ መጠን ወርዷል እየተባለ ነው። እሱ ደግሞ አልፈልግም እያለ ነው። ስለዚህ 48 ዓመቱ ነው፣ ራሱን ችሏል። እሱ አልፈልግም ደም አይሰጠኝም እያለ ነው። ሶ ቤተሰብ ማስፈቀድ እዚህ ላይ 48 ዓመቱ ለሆነ ሰው አትችልም። ህፃናት ቢሆን እንደዛው
ነውና ስለዚህ ለራሱ መፈረም ስለሚችል ሲ have written consent ነው። ቨርባል ኮንሴንት በቃል እንትን አድርገን አናደርግም። በግድም ደግሞ ፍሉድ አንሰጥም። ይሄ የማይሆንበት ምክንያት በግድ እሱን ፍሉድ አልፈልግም እያለ መስጠት አንችልም። ቢ ላይ ደግሞ በቃል አስፈርመንም መሽኘት አንችልም። በጽሁፍ አስፈርመን ግን መሽኘት እንችላለን። የቤተሰቡ ፍቃድ ግን የምናየው ህፃን ቢሆን ራሱን ስቶ ሜንታሊ እንትን ቢኖረው ምክር እየሰጠ ነው ምክር ለመቀበል ራሱ ስቶ መጥቶ ቢሆን ኦኬ ሊሆን ይችላል። ግን ሲ ደግሞ have written consent let him ቤት መሸኘት ማለት ነው። Okay. The other, the Ministry of Health organized a review meeting with representative of health professional. On the meeting, nurses from different hospitals discussed on the difference between monitoring and evaluation, but they could not reach an agreement. What is the most likely characteristic that difference the two concepts? በጣም ቀላል ጥያቄ ነው by the way. The Ministry of Health ያው ጤና ጥበቃ ሚኒስቴር ማለት ነው። ጤና ጥበቃ ሚኒስቴር the Ministry of Health organized review meeting with representative of health professional ከጤና ባለሙያዎች ተወካዮቻቸውን ሚቲንግ አላቸውና on the meeting በስብሰባው nurses from different hospital ነርስ የመጣው ከየት ነው? ከተለያየ ሆስፒታል ነው። discussed on the difference between monitoring and evaluation ስለዚህ የሞኒተሪንግ እና የኢቫሉዌሽን ልዩነታቸው ምንድነው በሚል ነው ሚቲንጉ እየተሰራ ያለው but they could not reach an agreement ግን ወደ መስማማት አልደረሱም። ልዩነቱ ይሄ ነው ሞኒተሪንግ እንደዚህ ነው ኢቫሉዌሽን እንደዚህ ነው የሚለውን መስማማት አልደረሱም። they could not reach an agreement ወደ አግሪመንት አልደረሱም ማለት ነው። ኦኬ what is the most likely characteristic that difference the two concept የሁለቱ ኮንሰፕት ዲፈረንሳቸው ምንድነው ነው። ስለዚህ አግሪመንት ላይ አልደረሱም ሲል እኮ ለእናንተ ጥያቄውን ትተውላችኋል ማለት ነው። ስለዚህ የሞኒተሪንግ እና የኢቫሉዌሽን ልዩነት ምንድነው? በቃ ይሄንን ትክክለኛ ዲፊኒሽናቸው ምን ሊሆን ይችላል ነው። A monitoring is continuous whereas the evaluation is periodic. B monitoring is intermittent whereas the evaluation is continuous. C monitoring can be done after project end but not evaluation. D monitoring used to have a lesson whereas the evaluation is prevent destruction. So monitoring is continuous. monitoring ማለት ቀጣይነት ያለው ሁሌም የሚቀጥል ነው። whereas the evaluation is periodic. evaluation ግን periodic ነው፣ ጊዜውን ጠብቆ የሚመጣ ነው። B monitoring is intermittent. monitoring ማለት intermittent ነው፣ በየመሃሉ እንትን የሚሆን ነው። whereas the evaluation is continuous. evaluation ግን continuous ቀጣይነት ያለው ነው ይላል። C monitoring can be done after the project end. አንድ ፕሮጀክት ከተሰራ ካለቀ በኋላ ነው ሞኒተርን የምናደርገው but not evaluation ግን እንደዛ እናደርግም ይላል። D monitoring used to have a lesson. monitoring ምንድነው? used to have a lesson መጨረሻ end lesson አለው whereas the evaluation ደግሞ prevent distraction እንዳይፈጠር በመሃል እንዳይፈጠር ቁጥጥር ነው የምናደርገው ይላችኋል። ኦኬ መጀመሪያ ሞኒተሪንግ ማለት ቁጥጥር ማለት ነው። ኢቫሉዌሽን ማለት ግምገማ ማለት ነው። ስለዚህ ቁጥጥር ሁሉ ጊዜ አለ። ቁጥጥር እኮ አንድ ስራ ተጀምሮ እስከሚያልቅ ቁጥጥር አለ። ስለዚህ ሞኒተሪንግ ምንድነው? ኮንቲኒየስ ነው ማለት ነው። ኦኬ but ኢቫሉዌሽን ግን ግምገማው እኮ ስራ ሰርተን ከጨረስን በኋላ ስራው በአግባቡ ተሰርቷል፣ ውጤታማ ነን አይደለንም፣ ጀስት እንደዛ አይነት ነገሮችን የምንጠቅም ስራ ከሰራን መጨረሻ ላይ የምንሰራው ነገር ግን ኢቫሉዌሽን ነው። ስለዚህ ሞኒተሪንግ is continuous and whereas the evaluation is periodic ነው። periodic ነው ኢቫሉዌሽን ጊዜውን ጠብቆ እንትን የሚል ነው። ኦኬ ሞኒተሪንግ is B ላይ A ነው መልሱ by the way B ላይ ሞኒተሪንግ is intermittent whereas the evaluation is continuous. evaluation ግን continuous አይደለም፣ ሞኒተሪንግም intermittent አይደለም። ኦኬ ሞኒተሪንግ can be done after project end ይሄ ኢቫሉዌሽን ነው። ፕሮጀክት አንድ ነገር ሰርተን ከጨረስን በኋላ የምንገመግመው በኢቫሉዌሽን ነው የሚባለው። ግን ሁሉ ከጀምረን እስከምንጨርስ ድረስ ደግሞ ቁጥጥር የምናደርገው ሞኒተሪንግ ስለሚባል ሲም አይሆንም ማለት ነው። ዲ ደግሞ ሞኒተሪንግ used to have a lesson ያለው ለኢቫሉዌሽን ነው መጨረሻ ላይ ማለት ነው። whereas the evaluation prevent distraction ይሄ ደግሞ ቁጥጥር ላይ የምናደርገው ነው። ሌላ ስህተት እንዳንሰራ በትክክል ተቆጣጥረን የምንሄድበት በሞኒተሪንግ ስለሆነ the answer will be A monitoring is continuous whereas the evaluation is periodic ነው። ስለዚህ ጤና ሚኒስቴር የተለያዩ የጤና ባለሙያዎችን ከሆስፒታል ወክሎ ሚቲንግ አድርጎ በዚህ ሚቲንግ ላይ ሞኒተሪንግ እና ኢቫሉዌሽን ልዩነታቸው ምንድነው በሚለው ስብሰባ እያደረጉ ነበር። ግን እነዚህ ስብሰባ ያደረጉ የጤና ባለሙያዎች መስማማት ላይ አልደረሱም።
አሁን አንተ ወይም አንቺ ደግሞ እንደ ነርስ ሞኒተሪንግ እና ኢቫሉዌሽን ልዩነታቸው ምንድነው ብለህ ታስቢያለሽ ማለት ነው። ስለዚህ ይሄን ለእናንተ ተዋል። ሚኒስትሪ ኦፍ ሄልዝ እንደዚህ አድርጎ ጤና ባለሙያዎች ደግሞ ተገናኝቶ ሳይስማሙ የተዉትን እኛ ዲሳይድ ማድረግ አለብን። ለኛ ጥያቄ ሆኖ ስለመጣ ማለት ነው። ኦኬ so answer will be A ይሆናል ማለት ነው። ኦኬ A 28 years old female patient was admitted to surgical ward ovarian cyst. The pre-operative assessment identified hepatitis B infection. To prevent professionals, a nurse in charge communicated with all healthcare providers who may take care of the patient. The patient volunteered to share information about diagnosis and blood screening finding. What is the principle is most likely at risk of violation? አሁን እዚህ ጋር ይሄን ጥያቄ አይ ቲንክ ሌላ ጊዜ ሰርቼው ሊሆን ይችላል። ግን በዚህ አጋጣሚ አይዲያው ምንድነው? a 28 years old female patient 28 ዓመት ሴት ልጅ ናትና ታማሚ ነች was admitted to surgical ward with ovarian cyst በሚባል በኦቫሪ በሽታ ታማ መታለች። ሰርጂካል ዋርድ ላይ ነው ያለችው። the pre-operative assessment መጀመሪያ ሰርጀሪ ወይም ሰርጂካል ኦር ከመግባቷ በፊት identified hepatitis B infection hepatitis B ጉበት ቢ ቫይረስ የምንለው በሽታ ይገኝባታል ማለት ነው። to prevent professional የጤና ባለሙያዎችን ደግሞ ከዚህ በሽታ ለመከላከል a nurse in charge በሳቱ የነበረ ነርስ communicated with all health care provider ለሁሉም የጤና ባለሙያዎች ምን አደረገላቸው? ኮሚኒኬት አደረገ ነገራቸው ማለት ነው። ሄፓታይተስ ቢ ያላት ምናምን የሚል ነገር ጥንቃቄ እንድታደርጉ ነው የሚላቸው እሱ who may take care of what the patient ጥንቃቄ እንዲያደርጉ ነው። the patient volunteered to share information about diagnosis and blood screening finding በብለድ ስክሪኒንግ የምርመራ የመጣ ውጤትን ያለባትን የኬዝ እንትን እንዲናገር ወይም ሼር እንዲያደርግ ደግሞ ፔሸንቷ ፍቃደኛ ነች። ኦኬ እሷ ፍቃደኛ ሆነች አይደለ? what is the principle is most likely at risk of violation ስለዚህ ለመጣስ ከኤቲካል ፕሪንሲፕሎች ውስጥ ለመጣስ ወይም ደግሞ ሪስክ ውስጥ ያለው ማን ነው? A advocacy B confidentiality C informed consent D privacy ስለዚህ እዚህ ጋር ተሸወዱ 7 በዋናነት 7 ኤቲካል ፕሪንሲፕሎች አሉ። አንደኛ ቤኔፊሰንስ፣ ሁለተኛ ነን ማሌፊሰንስ፣ ሶስተኛ ጀስቲስ፣ አራተኛ ቬራሲቲ፣ አራተኛ ቬራሲቲ፣ አምስተኛ ኮንፊደንሻሊቲ፣ ስድስተኛ ፊዲያሊቲ አንዱ ቤኔፊሰንስ፣ ነን ማሌፊሰንስ፣ ጀስቲስ፣ ቬራሲቲ፣ ኮንፊደንሻሊቲ ኤንድ ፊዲያሊቲ የሚባሉ ኤቲካል ፕሪንሲፕሎች አሉ። ከነዛ ውስጥ አሁን ኮንፊደንሻሊቲ ማለት ኪፒንግ ሰክሬት ነው። ኢንፎርሜሽንን ሼር አለማድረግ መጠበቅ ነው ምስጢር። ግን ይሄን ኮንፊደንሻሊቲን በሁለት መንገድ ብሬክ እናደርገዋለን። አንደኛ በፔሸንቱ ያለው ዲዚዝ ፔሸንቱን ራሱን ሃርም የሚያደርግ ከሆነ ወይም ደግሞ ሌሎችን ሃርም የሚያደርግ ከሆነ ምስጢር እናባክናለን፣ ቫዮሌት እናደርጋለን፣ እንጥሰዋለን ማለት። ስለዚህ አሁን ነርሱ ምንድነው ያደረገው? ለሌላ ጤና ባለሙያዎች ነገራቸው እንደዚህ አይነት ኬስ ስላለ ጥንቃቄ አድርጉ ብሎ ምስጢር አባክነዋል። ስለዚህ ሪስክ ላይ ያለው ማን ነው? ኮንፊደንሻሊቲ ይሆናል ማለት ነው። አድቮኬሲ ኤቲካል ፕሪንሲፕል አይደለም፣ ሮል ኦፍ ነርስ ወደዛ እንትን የሚያደርግ ነው። እና ኢንፎርምድ ኮንሰንት ማለት የፍርማ ማስፈረም ምናምን ከሚል ጋር ይሄም አይደለም። ፕራይቬሲ ደግሞ ከራስ ለምሳሌ ስክሪኒንግ ከማድረግ ሰውነትን አለመገላለጥ ጀስት እንደዚህ አይነት ነገሮችን መጠቀም ነው። ኮንፊደንሻሊቲ ግን ምስጢር መጠበቅ ስለሆነ the answer will be B ይሆናል ማለት ነው። Okay, which of the following best describes the population to which we generalize finding? A. Sampled population B. Source population C. Study population D. Study unit አሁን እዚህ ጋር በጣም ቀላል ግን ኬዙን ሪሙቭ አድርጌ እቺን ብቻ ያመጣውበት በጣም ቀላል በዚህ እንትን ነው። ኖርማል ምንም ለውጥ ስለማይጣ ኮንሰፕቱን ማየት ስላለባችሁ ነው። ይሄ አንከር ሪሰርች ሜተድ ጥያቄ ጋር ታይዞ ነው የመጣውና which of the following best describe ከሚከተሉት በዋናነት የሚገልጸው ማለት ነው the population to which we generalize finding እኛ ጥናታችን ጀነራላይዝ የምናደርገው ለማን ነው? ማንን ነው የሚገልጸው? A sample population የወሰድነውን ሳምፕል ነው። B source population ሳምፕል የወሰድንበትን ጀነራል አጠቃላይ ሰው ነው። C study population ይሄም study population እና source sample population በዚህ ተመሳሳይ ናቸው እንዳትሸወዱ። study population
ጥናት ያጠናንባቸው ሰሌክት አድርገን የወሰድናቸው ሰዎችን ነው። ዲ ስተዲ ዩኒት ማለት ደግሞ በፖፑሌሽን ካጠናን ኢንዲቪዥዋል የግለሰቡን ነው ይላችኋል። ስለዚህ እኛ አንድ ጥናት ካጠናን አሁን ሐሳቡን ልንገራችሁ። እኛ አንድ ጥናት ለምሳሌ ከመቶ ሰው ውስጥ 10 ሰው ውስጥ ወስደን ጥናት ብናጠና ግን ጥናቱን እኛ ፕሬዘንት ስናደርገው ወይም ደግሞ ስናቀርበው ይሄ ማህበረሰብ ወይም ደግሞ ይሄ መቶውም ሰው እንደዚህ ነው በጠናነው ጥናት መሰረት እንደዚህ ነው ብለን ነው የምንናገረው እንጂ 10 ሰዎች እንደዚህ ናቸው በቃ ውጤቱ ይሄ ብቻ ነው ልንል አንችልም። ሳምፕል የወሰድናቸው ብቻ አይደለም ወይም ደግሞ የአንድ ግለሰብ ብቻ አይደለም የምናወራው። ጥናቱን ግን ጀነራል አድርገን ስለምናቀርብ ሶርስ ፖፑሌሽን አጠቃላይ የወሰድንበት ምንጩ ሳምፕሉን ያገኘንበትን ማህበረሰብ ደምድመን እናወራለን ማለት ነው። ሶ the answer will be B ይሆናል ማለት ነው። ሳምፕል ፖፑሌሽን ከዛ ሰው ከዛ ከምናጠናጥነት የወሰድናቸው ሰዎች ሰሌክት አድርገን የወሰድናቸው ስተዲ ፖፑሌሽንም ራሱ ነው። ግልጽ ነው። ስተዲ ዩኒት ግን ከወሰድናቸው ሰው ኢንዲቪዥዋል አንድ ግለሰብ ማለት ነው። ሶ the answer will be ግን B ነው። እኛ ጥናት ካጠናን በኋላ ጀነራላይዝ የምናደርገው ለሙሉ ሰው ነው እንጂ ለወሰድነው ለአንድ ሰው ብቻም አይደለም ለወሰድናቸው ለተወሰኑ ሰዎች ብቻ አይደለም። ጥናቱን ግን ለሙሉ ሰው ስለምናደርግ the answer will be B ይሆናል ማለት ነው። Okay. The farmers of certain ቀበሌ gathered together to dig well for their water source. Before they started digging activity, they had discussion about the site, length of hole, and money to contribute from each group member. What is the most likely role of group dynamics? አሁን ምንድነው የሚለው the farmer of certain ቀበሌ በሆነ ቀበሌ ላይ ገበሬዎች ወይም አራሾች አሉ ማለት ነው። gather together አንድ ላይ ተገናኙና to dig well for their water source የውሃ ምንጭ ለመቆፈር ወሰኑ። before they started digging ቁፋሮን ከመጀመራቸው በፊት digging activity የቁፋሮን ስራ ከመጀመራቸው በፊት they had discussion about the site ቦታው የት ይሁን ብሎ ውይይት ጀመሩ። length of the hole length of the hole ምን ያክል ሜትር ደግሞ እንቆፍራሉ and money to contribute from each group member ስለዚህ ከእያንዳንዱ ግሩፕ ሜምበር ደግሞ ምን ያክል ገንዘብ ያስፈልጋል ነው ያሉት። what is the most likely role of group dynamics የዚህ ግሩፕ ዳይናሚክስ ሮሉ ሚናው ምንድነው? A they have shared goal የጋራ የሆነ ግብ አላቸው። B they discussed matters with fear ችግርን ከመፍራት አንፃር። C they performed activities independently የተለያየ ግላቸውን አክቲቪቲ ፐርፎርም እንዲያደርጉ። ዲ they can criticize the idea of others if not relevant አንዱ ትክክል ከሆነ አንዱ ክሪቲሳይዝ ወይም የበታችነት ወይም ደግሞ ለመንቀፍ ይላል። ስለዚህ የነሱ ዓላማው እኮ ምንድነው? የውሃ ምንጭ ፈጥረው ቁፋሮ ቆፍሮ ውሃ እንዲያገኙ ነው። ስለዚህ they have shared goal is the correct answer ማለት ነው። ስለዚህ የጋራ የሆነ ግብ አላቸው በጋራ የሚጠቀሙት ማለት ነው። so the answer will be A ይሆናል። B ምንድነው የሚለው? they discussed matters with fear እነሱ ዲስከስ ያደረጉት ምንድነው? ችግርን ከመፍራት አንፃር። C they performed activities independently በየግላቸው ነው እንዴ? አይደለም። ኢንዲፔንደንትሊ በተናጠል አክቲቪቲያቸውን ፐርፎርም ለማድረግ። ዲ they can criticize the idea of the other if not relevant ትክክል ከሆነ አንዱን ኢግኖር ለማድረግ ሪሌቫንት ማለት ክሪቲሳይዝ ለማድረግ ይላቸዋል። ስለዚህ ለዛ ሳይሆን እነዚህ ሰዎች ሼር ጎል ኮመን ጎል አላቸው የጋራ የሆነ ግብ። ለምን ቦታውን ወስነው ቁፋሮን ቆፍሮ የውሃ ምንጭ አግኝቶ ችግራቸውን ለመቅረፍ ነው የነሱ ግብና the answer will be A they have shared goal ይሆናል ማለት ነው። okay in the rural district village የሆነ ገጠራማ ማህበረሰብ ላይ household drinks water from river which they share with cattle ስለዚህ ምንድነው household drinks a water ቤት የሚጠቀሙት ውሃ ይጠጣሉ from river ከወንዝ ነው የሚጠጡትና which they share with cattle ምንድነው ከከብቶች ጋር አንድ ላይ ከብቶቹም እሱን ይጠጣሉ ማህበረሰቡም እሱን ይጠጣል ማለት ነው። during home visit ቤትን ጉብኝት በሚደረግበት ሰዓት as supporter of rural health extension worker ያው ጤና ኤክስቴንሽኖች ማህበረሰቡን በሚጎበኙበት ሰዓት a mother said እናትዋ አንድ እናት ምን አለች? she is willing to take necessary water treatment method you recommend አንቺ ወይም አንተ ያው ሄልዝ ኤክስቴንሽን ወርከሩን እኮ ነው ያዘዛችሁን ነገር ለማድረግ ፍቃደኛ ነን የውሃን ትሪትመንት ወይም ደግሞ ንጽህና ከመጠበቅ አንፃር እኛ እንግዲህ የምንጠቀመው
ከከብቶች እኩል ነው ከወንዝ አምጥተን ነው የምንጠጣው ነው ያለችውና ስለዚህ ይሄን ደግሞ ለመከላከል እናንተ ያላችሁ እንቀበላለን አለች what is the most likely water treatment technique you could recommend እናንተ ሄልዝ ኤክስቴንሽን ሄልዝ ኤክስቴንሽን ምን ታዛላችሁ ነው እናንተ አሁን ሷ ውሃ ከሪቨር ከወንዝ አምጥተን ነው የምንጠጣው ነው ማህበረሰቡ እንደዛ ነው የሚጠቀመው ከብቶችም እሱን ነው የሚጠጡት ቤት ካመጡ በኋላ ምን እንዲያደርጉ ትመክራላችሁ እናንተ ኤ ቦይሊንግ ቢ ዲስኢንፌክቲንግ ሲ ፊልትሬሽን ዲ ስቶሬጅ the answer will be I think ሁላችሁም ትመልሳላችሁ ብዬ አምናለሁ ውሃው መፍላት አለበት አይደለ ያ ጀርሞች ምናምን እንዲሉ boiling is the best and reliable and cost effective method for household level okay so the answer will be a boiling is the most likely water treatment technique ይሆናል ማለት ነው okay disinfection filtration ማጣራት storage ማጠራቀም ምናምን እነዚህ አይደለም ያው ውሃን ማፍላት አለብን ነው the answer will be a ይሆናል ማለት ነው okay a comprehensive hospital received better medical instrument comprehensive hospital ነው received better medical instrument የተሻለ medical instrument ተቀበለ የህክምና መሳሪያዎችን ማለት ነው and expertise from federal ministry of health ከፌደራል ministry of health ነው ይሄን የተቀበለው during this በዚህ ጊዜ they started to work on the betterment of medical care provision after getting the support ይሄን ድጋፍ ካገኘ በኋላ betterment of medical care የተሻለ የህክምና ጥራት ጀምሯል ማለት ነው ለምን በጣም ዘመናዊ የሆኑ መሳሪያዎችን ሜዲካል ኢኩፕመንቶችን ስላገኘ ማለት ነው what is the best driver of the change in this hospital ይሄን ሆስፒታል ለውጥ እንዲመጣ better medical care እንዲቀየር ያደረገው ምንድነው a existence of new strategy አዲስ ስትራቴጂ በመቀመጡ ነው b technological advancement በቴክኖሎጂ በመታገዙ ነው c employee attitude and behavior የሰራተኞች attitude አመለካከትና ባህሪያቸው ነው ዲ the leader inspiration ሊደሩ መሪው እነሱን ስላነሳሳቸው ይላቸዋል ነው ሜዲካል ኢኩፕመንት ነው ከሚኒስትሪ ኦፍ ሄልዝ የተሰጠው ከዛን ጊዜ በኋላ ደግሞ የተሻለ ለውጥ አምጥቷል ሆስፒታሉ የተሻለ የህክምና መሳሪያ ስላገኘ የተሻለ ለውጥ አመጣ ስለዚህ ምንድነው ቴክኖሎጂካል አድቫንስመንት is the best answer ለምን በቴክኖሎጂ ስለታገዘ ነው የሆነ መሳሪያ ቢኖርም እኮ የሰው ኃይል ቢኖርም ስፔሻሊስት ዶክተሮች ቢሰበሰቡም ኢንስትሩመንቱ ከሌላቸው ሊሰሩ ስለማይችሉ ግን ኢንስትሩመንቱ ሲገባ ግን የተሻለ ነገር ስለሚሰሩ the answer will be b technological advancement ይሆናል ማለት ነው ለምን better medical equipment ስላገኙ okay the other a medical director who is working in ጥቁር አንበሳ hospital or black lion ማለት ትችላላችሁ ወይም ሌላ ሆስፒታል መታቆቱ ማስገባት ትችላላችሁ እና a medical director who is working in ጥቁር አንበሳ hospital wants to design new medical care delivery ስለዚህ ሜዲካል ዳይሬክተሩ የጥቁር አንበሳ ሜዲካል ዳይሬክተር hospital wants to design new medical care delivery ምንድነው አዲስ ሜዲካል ኬር ዴሊቨሪ አዲስ እንትን ነው የቀረጸውና ለምን approach in order to change the organization quality of care የተቋሙ organization quality of care ጥራት እንዲጨምር አዲስ እንትን ነድፈዋል ማለት ነው so what type of decisional role was played by the medical director በሜዲካል ዳይሬክተሩ ምን አይነት decisional role ምን አይነት የማኔጀራል ሮል ነው የተጫወተው ነው by the way ይሄ decisional role one of the managerial role ነው managerial nursing leadership ነው ይሄ ጥያቄ የመጣው ወይም nursing service administration ወይም nursing leadership and management በሚል ነው የመጣውና managerial role classify into 3 ነው ባይዘ አንደኛ interpersonal ሁለተኛ informational ሶስተኛ ደግሞ decisional ነው interpersonal informational ያው በደንብ ማንበብ ትችላላችሁ ማለት ነው ካልሆነ ሌላ ጊዜ በሰፊው መጣበታለሁ ግን decisional role ደግሞ decisional role አስተዳደሩ የሚጫወተው ሚና ስንት ነው አራት ናቸው አንደኛ ኢንተርፕሪነር ሁለተኛ ዲስተርባንስ ሃንድለር ሶስተኛ ሪሶርስ አሎኬተር አራተኛ ኔጎሺዬተር ነው ሶ ይሄን ሁሉ አስተዳደሩ ይጫወታል ይሄን ሚና ይጫወታልና ኢንተርፕሪነር ማለት ምንድነው ዲዛይኒንግ ቱ ኒው ቼንጅ ነው አዲስ ለውጥ እንዲመጣ ዲዛይን የሚያደርግ ቀረጻ የሚቀርጽ አዲስ ነገር የሚያስቀምጥ ነው ኢንተርፕሪነር ይሄን ሚና ይጫወታል አስተዳደሩ ወይ መሪው ማለት ነው ሁለተኛ ዲስተርባንስ ሃንድለር ነው ዲስተርባንስ ሃንድለር ማለት the rule and regulation violation of rule and regulation ጋር ተያይዞ ምን ያደርጋል ይቆጣጣራል ማለት ይሄን ሚናጫው ዲስተርብ ማለት እኮ መረበሽ አይደለ ሃንድለር ማለት ሃንድ መያዝ ማለት ነው አይደል ስለዚህ ረብሻ ምናምን እንዳይፈጠር እነዚህ ነገሮችን ቁጥጥር ማድረግ
ስለዚህ ቫዮሌሽን ኦፍ ሩል ኤንድ ሬጉሌሽንን በደንብ ሃንድል ማድረግ ማለት ነው። ሌላኛው ደግሞ ሪሶርስ አሎኬተር ነው። ሪሶርስ አሎኬተር ማለት ማናጀሩ ከፋይናንሻል ጋር በተገናኘ ኤንድ ኦልሶ ከመኒ ከገንዘብ ጋር በተገናኘ ታይም ፐርሰናል ፓወር ወይም ደግሞ ከሰው ኃይል ጋር በተገናኘ ከጊዜ ጋር በተገናኘ የሚጫወታቸው ሚናዎች ማለት ነው። ሪሶርስ አሎኬተር። ኔጎሽየተር ማለት ደግሞ it is making what discussion and meeting to reach the agreement ነው። ኦኬ ዲስከሽን ውይይት ማድረግ ሚቲንግ ስብሰባዎችን ማካሄድ ለምን ወደ መስማማት ለመድረስ ወደ ተሻለ ነገር ለመድረስ ወደ ግባችን ለመድረስ የምናደርገው ይሄን ሚና ይጫወታል። ግን አሁን ይሄ የጥቁር አንበሳው ሜዲካል ዳይሬክተር ምንድነው wants to design new medical care delivery approach ነው። አዲስ እንትን ነው ያስቀመጠው የሜዲካል ኬር እኛ የህክምና ስርዓታችን በዚህ መንገድ ይሂድ የሚል አዲስ ነገር አስቀምጠው ነው። ለምን in order to change the organizational quality of care የተቋሙን የኦርጋናይዜሽኑ ኳሊቲ ለመጨመር አስበው ነው። so what type of decisional role was played by the medical director? A disturbance handler, B entrepreneur, C negotiator, D resource allocator. The answer will be entrepreneur. Entrepreneur is designing and to initiate the new change ስለሆነ ይህም ሜዲካል ዳይሬክተር ይሄን ስለተጠቀመ the answer will be B ሆናል ማለት ነው። okay. A 20 years old male patient was admitted to surgical ward with diagnosis of hepatitis B. ስለዚህ አንድ የ20 ዓመት ወጣት ልጅ ታሞ ሰርጂካል ዋርድ አድሚት ተደርጓል። እሱም ደግሞ ምንድነው ሄፓታይተስ ቢ ተገኝቶበታል ማለት ነው። አፍተር ነርስ ካውንስሊንግ ዘ ፔሸንት ነርሱ ምክር ከሰጠው በኋላ አግሪ ቱ ሼር ሄር ኢንፎርሜሽን ቱ ዜር ፋሚሊ ሄር ላል ሂዝ ኢንፎርሜሽን ለማለት ነው። ኢንፎርሜሽን ቱ ሄር ፋሚሊ ለቤተሰብ ሼር እንዲደረግ ኢንፎርሜሽኑ ለቤተሰብ ሼር እንዲደረግ ነው ያደረገውና what ethical principle applied by the nurse በነርሱ ምን አይነት ethical principle ነው እንትን A advocacy, B privacy, C confidentiality, D informed consent ነው። ስለዚህ ሼር እንዲደረግ ምናምን ፈቅዷል፣ ካውንስል ተደርጓል። so the answer will be confidentiality ይሆናል ማለት ነው። ለምን ብያችኋለሁ ኮንፊደንሻሊቲ ብሬክ ዳውን ተደርጎ ማለት ምስጢራችን ብሬክ ተደርጎ ለሌላ ሰው ሼር የሚደረግ ከሆነ የኮንፊደንሻሊቲ እንትን ነው አፕላይ ሊደረግ የሚችለውና the answer will be C confidentiality ይሆናል ማለት ነው። ኦኬ እንግዲህ ለD.S ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ አዲስ የሆናችሁ ላይክ ኮሜንት ሼር ኤንድ ሰብስክራይብ ማድረጋችሁን ደግሞ አትርሱ። በእውነት ለእናንተም ቢሆን ከመጀመሪያ ጀምራችሁ እስከዚህ ሰዓት ድረስ ከኛ ጋር ለሆናችሁ እጅግ አድርጌ ለማመስገን እወዳለሁኝ። እንዲሁም ኮሜንት በኢንቦክስ በቴሌግራም ቻናላችን ሳይሆን በግል ቴሌግራም ላይ በውስጥ ይሄ ቢሰራ ይሄ ግራ ገብቶኛል ይሄን ነገር ግን ሳላየው መግባት አልፈልግም ማወቅ እፈልጋለሁ ለምትሉ ትንሽም ውስጣችሁን ላስጨነቃችሁ በተቻለኝ መጠን ይዤላችሁ በግልጽ ቋንቋ ቀለል አድርጌ ለማቅረብ እሞክራለሁ። ፈተናው ምንም እንዳልሆነ ለማሳየት እና በጣም ቀላል እንደሆነ የኛን ትኩረት ብቻ የሚፈልግ መሆኑን ለማሳየት ጥረት አደርጋለሁ። እናንተም ጥረት ስታደርጉ እኛም ጥረት ስናደርግ ደግሞ ተደምሮ እናንተ ከግባችሁ ጋር ትገናኛላችሁ። ከእናንተ ቀጥሎ እናንተን ያስተማረ ቤተሰብ የእናንተ ወዳጅ ዘመድ ይደሰታል፣ እናንተም ትደሰታላችሁ፣ እኛም እንደሰታለን ማለት ነው። ሶ እስከዚህ ሰዓት ድረስ ከኛ ጋር ስለቆያችሁ እጅግ አድርጌ እያመሰገንኩ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Thank you very much.